አማሃማ ሙባላለው የመጣሁት ከአባያ ወረዳ ጓንጓ ከተማ ነው የመጣሁት የሆነልኝ ነገር ወገኖቼ እግዚአብሔር ትልቅ ነገር ይሰራልኝ የሽንት ቱቦ እጢ ባላሰብኩ ነገር ነው የተነሳው ይሄንን ነገር አክም ቤት እየሰል 69 ሳንቲሜትር አድጋለች ተባልኩኝ ይሄንን ቀጥታ ሆስፒታል ከመሄዴ በፊት የት ነው የመጣሁት ገስታውስ ገባሁ ገስታውስ እንደገባሁኝ እግዚአብሔር አገልጋይ ሐዋርያው እስራኤል እንኳን እዚህ ቤት መጣ ሞት ቀርቶልሃል ጥሩነሽ ምን እናት አለኝ እናቴ ናት አልኩ አማሐስስል እኔ ነኝ አልኩ ሁለታችሁ ልትሞቱ ነበር ኢዩኤል አላባት ሊቀር ቶሎሳ አላባት ሊቀር ቢኒያም አላባት ሊቀር ዳንኤል አላባት ይቀራል እያልክ ነው አይደል አዎ ሞተን እግዚአብሔር አንስቶታል አለ ኢየሱስ ጌታ ነው ይሄ የሽንት እጢ ማለት ወገኖቼ ከዚህ ሄጄ ሽንት ቤት ደርሼ ስመጣ ሄጄ ጠብጠብ አድርጌ ነው የምሸነው እንደ ሰው አይደለም የምሸነው ስመለስ እንደገና ሽንት ይመጣብኛል ወገኖቼ እኔ ምለው እዚህ ገስታውስ ትምህርት አስተምር ዝም ብለው ወዲ አው እዚህ ጋ ለምን ታስቸግራለህ ብዬ አልቻልኩም ያው ይሄው እዚህ ጋ ጉባኤ ቆሞ ለጌታ ክብር ያመጣል ነብዩ እሱ አስቸገረኝ ሚገርም እንደምታውቀው እሱ ስራ አልወድም አይደለ በቃ አስቸገረ አይቀመጥም ለምን ትረብሻል አልኩ ግራ ቢገበይ ሚገርም ልጅ አልቻልኩም አለኝ ጸግሽ በዚህ ጉባኤ ፊት እሱ ለመናገር አይመቸው ለማሳየትም አይመቸው ለክሬ አው አው እሱ በሽታውን ሁኔታውን ፈውሱ በጉባኤ ፊት አይመቸው ማሳይት አይችልም በጉባኤ ፊት መሆን አይችልም ለኔ በጆሮዬ ቢነገጥሩ ነበር እንደ በጉባኤ ፊት ቆመ እንጂ ጉባኤ ዝም ብሎ ቆሞ ለጌታ ክብር ያመጣል ደስ ያለው ለጌታ እንደገና ይገባሃል ክብር አቤት አቤት ሰይ ክብር አምጡ ለንጉሱ ሞቴን በህይወት ቀይሮ ነገር ሊገለብጥ በጭንቀቴ ሊያሰፋ ከፍታ ለኔ ሊሰጥ አዎ ዘመን መጣ ከፊቴ ፋርስ ብዬ ምጥስበት የያሰኝ ዳግም ላይ እንልታ ጭብጨባ ለጌታ ሰባሪው ጌታ ከፊቴ ወጥቷል አማልክት ፈርቶ በገደ ለቋል ክረምቱ አልፎ በጋው ወጥቷል ዛሬ ላይ እኔ የዚህ ጊዜ ጨብጨባ ለጌታ አምልኮ ይሸልምዳ አመስግኑት ጌታ ቀን ቀጥሮ በሚመጣ እልልታ ለጌታ ካለት ልቃቃት የምወጣበት እጅን ባፌ ላይ የምጭንበት የጠላቴ አፌ የሚዘጋበት ዘመን መጣ የምከብርበት እንግዲህ በቃ መቅበዝበዝ ሸለቆ የናሱን ደጃፍ ሰባብሮት ሳላ ለሂሊው ረሰው ከቷ ታዘጊውኝ እግዚአብሔር ነው ጨብጨባ ለጌታ እግዚአብሔር ነው ውረሰው ያለኝ እግዚአብሔር ነው አባቴ ነው ውረሰው ያለኝ እግዚአብሔር ነው ጨብጨባ ለጌታ ይገባሃል ክብር አቤ እሷንም ያስታውስ ጉባኤ ካለ እኔ ማቃት ማንችነሽ እንጂ
ሊገደል የነበረ ቤተሰብ 160 ምናም ሽብር ተከፍሎ ልጆቿም እሷም በህይወት ተርፎ መጥቷል። ለናዝሬቱ ኢየሱስ ለናዝሬቱ ኢየሱስ ታጥብጫ ባለጌታ ሰው ለጌታ ክብር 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 ይገባሃልልታ ሰው በመስጋና ሆሎ ከፍ ከፍ አለልታ ጀምጀባ ይባረክ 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 እጆቻችሁ ከፍ አድርጉና ተናገሩሴ በመስጋና ሆሎ ከፍ ከፍ አለልታ ይባረክ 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 ሃያራቱ ሽማግሌው ወድቀው ለሱ ይሰግዱለት ለታረደው በግለ ኢየሱስ ክብር ይሁን ስላለም እኛም ዛሬ እንዘምራለን አናቆመም እናመልካለን በእልልታ በደስታ ጨብጨባ ለጌታ ከሰማነው ካነበብነው ጌታ ኢየሱስ ንቋየንም እልልታ ጨምሩና መሸማቀቅ ቀረሳለ እናምልከው በዝማሬ ለጌታችን ለንጉሱ እንዘምር ለቅዱሱ ጮታችሁ ለጌታ ሰማይን የሰራ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ አንድ ሶስት ገናናነትህን ዓለማት ያውቃሉ ምድርና ሞል እያጨበጨባችሁ ጌታን ሃሌሉያ ስሜ አብነት ጌታቸው ይባላል። እኔ መጣሁት በዛ ወቅት ለምስክርነት ነበር። ለምስክርነት ወጥቼ ምስክርነቱን እየመሰከርኩ ያለው የእግዚአብሔር ሰው አንቺን ሳይ እንባ ያፈሰሰ ነበር አይኔ አለኝ። ከዛ ዩኤል ምንሽ ነው አለ ልጄ ነው አልኩት። ዳንኤል አለ ልጄ ነው አልኩት። ቢኒያም አለ እሱን ጠራ የኔን ስም አብነት ብሎ ጠራ። ይህ ሁሉ ቤተሰብ ሊገደል 164000 ብር ተፈራርመው የዚህን ሁሉ ቤተሰብ ስም ከጎረቤት ጽፈው ሰጥተው 164000 ብር ተነጋግረው አሁን በሻሸመኔ ከተማ ምሳ እየበሉ ነው አለኝ። በጣም ነው እኔ አይደለሁም ጉባኤው ሙሉ ነው በቃ ያለቀሰው የዛን ቀን ማለት ነው። እና እኔ ድንገት ነው ተነስቼ በቃ ገስታውስ መግባት አለብኝ ብዬ ነው የወጣሁት እንጂ እንዲህ አይነት ታሪክ እኔ ፈጻማል ብዬ አይደለም የመጣሁት። መጣው ገስታውስ ተበቀ ተመዘገብኩ። ትልቁ ልጄ የአምፑላንስ ሹፌር ነው ኦሮሚያ ክልል። ወዲሂድ ወዲያሂድ ሲሉት ያለው ችግር ይታወቃልና በኦሮሚያ ክልል አንድ ነገር ይሆንብኛል ብዬ የሱን ፎቶ ብቻ አንስቼ ገስታውስ ልገባ መጣው። ከዛ እንደመጣው ምስክርነት ያላችሁ ሲባል ለምስክርነት እዚ ወጣው። ልክ እዚ ሲወጣ ለምስክርነት ሰጥቼ ምስክርነቴን ስነሳ ነው እግዚአብሔር ሰው እንዲያለኝ። ከዛ በኋላ በቃ እኔም እንደምሆን አጣው ጉባኤው ሁሉ አበደ። በቃ እኔ በጣም ነው እንትን ያለኝ። ግን ከአስር ቀን በኋላ እነዚህ ሰዎች በቁጥጥር ስር ይውላሉ አለኝ። በቃ ወዳዩ ሞቶ አላለኝ። ያቺን ተስፋ ይዤ ወደ ቤት ሄድኩ። ሳምንቱን እኔ በቃ በለቅሶ ነው ያሳለፍኩት ማለት ይቻላል። አንዳችን ሞተን አንዳችን አንተርፍም። ሁላችንንም ነው ስማችን ተዘርዝሮ የተሰጣቸው። ሊገሉን 164000 ብር ወስደው ተነጋግረዋል። አስቡት ይሄንን አንድ ቤተሰብ ነበሩ እዚህ ጋር አንድ ቤተሰብ እዚህ ጋር ነበር እንጂ ማንም የሚቀር የለም። ከትልቁ ልጄ 6 ልጆች አሉኝ። 6ቱንም አንድ ሴት 6 ወንድ ናቸው 5 ወንድ ናቸው። ሁሉንም ነው በቃ እኔንም እሱንም ነው። እና እግዚአብሔር አምላክ ጣልቃ ገብቶ ዛሬን በህይወት አለን። ኢየሱስ ክርስቶስ ጌታ ነው። እና በዚህ ነው በዚህ ሁኔታ ውስጥ ነው ያለፍኩት። ድጋሚ ደግሞ ባለፈው እሷ መመኝ ሲል አሁን አንተ ማድረግ ያለብህ ቀጥታ ኦፕራሲዮን ካሉክ ወደ ገስታውስ ነው መግባት ያለብህ ብዬ ወደ ገስታውስ ላኩት። ገስታውስ ገብቶ ተመለሰ። ሲመለስ አው ይው ቀረ ማታ የሞቱም ቀረ የኛም የሱም ሞቱ ቀረ። አሁን ደስተኛ ነሽ? ጌታ ነው። አው አሜን። እስቲ አሜን እጃችሁ ገፋራ አንተ የማትነካ ዘር ነህ። አሜን።
እሴኒ አንነካ እኔ አልነካ በሰቦች አይነኩ በሰቦች አይነኩ እኔም አልሞትም እኔም አልሞትም ልጆቼም አይሞቱም ልጆቼም አይሞቱም እሴኒ አይሞቱም በዚያ እንደ አልሞትም ኢየሱስ ጌታ ነው አሜን